ታዲያ ይልባላለው ጥበብ የጠራችኝ በመቀነቷ ያሰረችኝ የጥበብ ሰው ነኝ። ያልሞከርኩት የጥበብ አይነት የለም። ሙዚቃ አልሆንም፣ ስዕል አልሆንም፣ ትወናም ቢሆን ሞክሬያለሁ፣ እሱም ቢሆን አልሆንም። ታዲያ የመጨረሻ ፍለጋዬን ስነግጥም ላይ ሳደርግ ነው ጥበብ በሯን የከፈተችልኝ። ታዲያ የተከፈተልኝም በር እንዳይዘጋ ጸልያለሁ። እግዚአብሔር ሆይ መቼም ለጥበብ ያለኝን ፍቅር ታውቃለህ። ጥበቡን አበርክትልኝ፣ አታጉድልብኝ። አሜን። ወጣትነት ለብዙ ነገር ተጋላጭ ቢያደርግም በተለይ ግን ወጣትነት ለፍቅር ተጋላጭ ያደርጋል። ወጣት ሆኖ ማያፈቅር የለም። የእኔም ወጣትነት ለዚህ ነገር ተጋላጭ አድርጎኛል። ጥበብ በሯን የከፈተችልኝ ሰሞን ነበር ሜሮንን ያየኋት። ለሷም ቢሆን ጸልያለሁ። እግዚአብሔር ሆይ መቼም ለሜሮን ያለኝን ፍቅር ታውቃለህ። እሷን እኔ ያደርጋት እንጂ ሌላ ምንም አልፈልግም። የጥበብን በር እንደከፈትክልኝ የሜሮንንም ልብ ክፈትልኝ። አሜን። ታዲያ ሜሮንን በእጅ በእግሬ ብዬ ተግባባኋት። የሆነ ቀን ቁጭ ብለን እያወራን ነው። ስለምትወደው ነገር እያወራን በመሃል ግጥም እንደምትወድ ነገረችኝ። የምርሽን ነው ግጥም ትወጃለሽ? አስረግጬ ጠየቅኳት። ግጥም ያልወደድኩ ምን ልውደድ? የሚጽፉ ገጣሚዎች ግን ታድለው አለችኝ። ባይገርምሽ እኔም እኮ ገጣሚ ነኝ አልኳት። እውነት አላውቅም ነበር አለችኝ በአግራሞት ተመልክታኝ። ማወቅ ነበረብሽ። በጠራራ ፀሐይ ስካርፕ ጠምጥም የሚሄደው በርዶኝ ይመስልሻል አልኳት። በእናትህ ስሞትን ላንብብልኝ አለችኝ። ወረቀቴን ከኋላ ኪሴ ውስጥ አውጥቼ የጻፍኩትን አነብላት ጀመር። ርዕሱ ስትወደኝ ስወዳት ይላል። ስትወደኝ ስወዳት ስንኖር በደስታ አንድ ቀን ሳይከፋት ሁሌ ሳቅ ጨዋታ እህትና ወንድም መስለን ለተመልካች ስንጓዝ አንድ ላይ ቆይ ይሄ የመልካሙ ተመጀ ዘፈን አይደል እንዴ? በሰው ግጥም ነው ገጣሚ ነኝ የምትለው አለችኝ። ገና ወደኔ ሐሳብ አልገባሁም አልኳት። ሌላ ሙሉ የራስህን ግጥም ነው የምፈልገው አለችኝ። ከኋላ ሱሬ ሌላ ወረቀት አውጥቼ ያነብላት ያዝኩ። አረ መላምቱ ወገን ዘመዶቼ አይናፋር ሆኛለሁ አይናፋር አይቼ ሰላምታ አልሰጠኋት አላነጋገርኳት ባይኔ አረበቃኝ ደግሞ እንደ ገጣሚ ስካርፕ ጠምጥመት ሄዳለህ ታንቅበት እሺ ብላኝ ባለሁበት ጥላኝ ልጅ ከዚህ ቀን ወዲህ ነው ሜሮንን በእጄ ለማስገባት የራሴን ግጥም ማማጥ የጀመርኩት። ለዚህም ቢሆን ጸልያለሁ። ምን ነው እግዚአብሔር ሆይ በሩን ከፈትክልኝ ብዬ አመስግኜ ሳልጨርስ ትዘጋብኛለህ? አላሳዝንህም? አሁን ለኔ የሚሆን 10 ስንኝ ግጥም እንድጽፍ ማገዝ ከብዶ ነው። ኧረ ተው አግዘኝ። ተው የጥበብ አምላክ ሆይ ተው። ጸሎቴን እንዲቀበለኝ እኔም ሙከራዬን አጠነቀርኩት። ቀኑን በብርሃን ሌሊቱን ደግሞ በሻማ ብርሃን ሐሳቤን ጨምቅ ጀመር። የሆነ ቀን ብዕር እያደማው ወረቀት ስነቅስ የምትል የመጀመሪያ ስንኝ አገኘው። በዚህ ተደስቼ ሁለተኛውን ባወጣ ባወርድ አልመጣልኝ። ከብዙ ጭንቀት በኋላ እስክስ የምትል ቤት መምቻ ቃል አገኘው። ብዕር እያደማው ወረቀት ስነቅስ እስክስ ተስፋ ቆረጥኩ። አለመቻል ያሸነፈኝ። ጊዜ ሄደ። የሜሮን ፍቅር በረታብኝ። የሆነ ሌሊት እንደለመድኩት ግጥም ሳምጥ ከኔ ይሁን ከማን እንደወጣ ማላቀው ግጥም ወረቀቴ ላይ ፈሰሰ። ሲነጋ ጠብቄ ወደ ሜሮን ገሰገስኩ። ግጥሙ እንዲህ ይላል። አንቺ ከሌለሽ ጨረቃ አትደምቅም፣ ፀሐይ አትወጣም። አንቺ ከሌለሽ ለፍርድ ጊዜ እግዚአብሔር አይመጣም። አንቺ ከሌለሽ ንፋስ አይነፍስም፣ በደመና ሆድ ውሃ አይጸነስም። አበቦች ደርቀው ውበት ይረግፋል፣ ዛፍ ጥላ አይሆንም በቁም ይፈርሳል። አንቺ ከሌለሽ ገጣሚ በስካርፍ ራሱን አንቆ ግጥም ያመጣል፣ ቤት ለመምታት ሲል ሀገር ያፈርሳል። በቃ ከሌለሽ ተፈጥሮ ዑደቷን አትጠብቅም። አንቺ ከሌለሽ አይታወቀኝም የመኖር ጥቅም። በእናትህ የፍቅረኛዬን ቁጥር ልስጥህና እንደማታውቀኝ ሆነ እንዲያነብልኝ ስጠው አለችኝ። ምን ፍቅረኛለሽ እንዴ አልኳት። አዎና አለችኝ ካለምንም ማመንታት። ልቤ ተሰበረ፣ ገጣሚነቴ ግን አጠነከረኝ።